Somebody come look at this. ሰላም ሰላም ውድ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? ዛሬ እና ፈታ ዘና ያደርጋል ባሰበው ባዲስ ቻሌንጅ እና አፋችን ላይ ውሃ እንይዛለን። ተፈሶ ይቀጣል ማለት ነው። እዚህ ጋር ምጣለ ቃሪ ያለ ሰውካን ድርስ ማድረግ ነው። ላይክ ነው ታና ሸክዳ ላይክ አድርጉ። ዳሉን ወደ ቪዲዮ እናፈልግ ማለት ነው። ምን ስቃልኩ? ምን አሳኩ ምትለው? አረ አልሳኩ። አረ ይደይካቸው አልሳኩ። አሳቀም ዳት እንጂ አትነው አሳቀም አሉት። አሳቀም በጣም የሚያስቀ ቪዲዮ በነገራችን ላይ አይ እንደዚህ አይነት ሲጀም ያሳቀኝ እስ ብሩኛል እና ምን ይለሽሻል ቃሪያ ምንድነው? አረ ምንድነው ነው ምንድነው ተቀማለ እሺ እሺ የግጥም ሪስ ድንጅ በዳጣ ድንጅ በዳጣ ድንጅ ዳጣ እሺ እሺ ድንጅ በዳጣ ድንጅ በዳጣ ከቲምጣ እሄ ድንጅ በዳጣ አማስግናለሁ ምረጣ ካሳውን ባላለው ኮሜዲያን ኤርሚሽሮን ባላለው ይሁንሽ ዲያስፖራ መንገድ ውስጥ አያታለውና ኮብልስቶ መንገድ ነውና ታማራለች። እጭ እንዴት ነው የሚኖረው እዚህ ሀገር? የሆነ ዘምቢሊ ዘይ ምትከታላት ልጅ ነበርችና እቱ ምን ነው ታማራለች። ውይ ውይ የኔ ቆንጆ ተይኝ። በዚህኛው በኩል ጠጠር ገባ እሱን አውጥቼ ሳልጨርስ በቀኝ እግሬ በግራ እግሬ በቃ ጠጠር በጠጠር ነው ምን አምስትል ወይ እኔ እኮ የኮላሊ ጠጠር አለብኝ ግን አንድ ቀን አማርር ያለኝ አማት ኢንግሊሽ ማንስ ሆል ካሪየር ከኮሜዲ ለቁም ነገር ይቀርባል። ዮ ዳት ዋን ዴር ዋዝ አ ቫዮሌሽን ፐርሰናሊ አይ ውድንት ምንድን ነገር ነው ወደ ቁም ነገር ያዝልኝ እንዴ ከሱ በላይ አሳ በጣም አስቆኝ። ግን እኔ ሰዎች ክሊቲኝ ነው ሰምሳ ላይ ነው ይስተራጭ አበጣም ነጭ ኮሜዲ ነው ምናምን ይላል ግን የጸገነት እንትን የሊል ተመችቶኛል። እኔ ተመችቶኛል በጣም ሪመቻት ሰገጠችበት ማላ ታምሰረብቲ ይፈታታባ ታዲ ያው ለቀደም ይጣው ለቀማ ታውቃለህ ያው ያው እኔ ምልሽ ወይ ቆይ ለምን እንደማታገቢው
የዘንድሮ ወንዶች እኮ ለትዳር አይሆኑ። የድሮቹስ? የድሮቹማ ማገናዘብ ላይም ጥሩ ናቸው። እና ለምን አያት ያሉ ላናገርልሽ? ሲያከቡ አንተ በጣም ለነ ብዶሮ እንዴት ነው እንደዚህ ሰገራሞች እንዴት አርጉ ኤዲት እንዳረገው ባለው አብሲኒያ ስቱዲዮ እኔ እንደ ዋና ኃላፊነት ማለት ነው የነን ቪዲዮ ለሰራ ይገባኛል ብዬ ስላሰብኩ ነው እንጂ ዝም ብዬ ባለውበት ብጠፋ በጣ ይችል ነበር ችግር ሰው አንዴ አይደል ላስረዳሽ አልፈልግም አይ ሌላ ምንም ማለት አልችልም ሁላችንም ማስመሳዎች ነን ሁላችንም እዚህ ጋር ያለ ነው ውስጣችን አሯል ዝም ብለ ያው ውጣዋል ግን ሳልካልኩ ቁጫለው በጣም ያስቀው የበነገራችን የቶማስ ካልት ሰምቺኒ በጣም ይገለ ለይስ አይገርም ቶማስ ይቀር እና ሁላችንም ማስመሳዎች ነን ሁላችንም ማስመሳዎች ነን ሁላችንም እዚህ ጋር ያለ ነው ውስጣችን እሺ ዶክተር ካረሻላል ምንድነው ማለት እሺ ጫው ላርግበት ወውረ አረ ይበላል ምንድታ ወሃ አንተ ነህ ያዘንኩልህ ወይ ወሃ ወሃ ያው ተመርካቾቻችን ያው ነበር ብዙ የሚመስል ነበር ስለተከታተላችሁን እናመሰግናለን። ላይክ በላይክ ኮሜንት ሰላም ቆዩልን ግን ታንዲ ላይክ አደረጋችሁ ላይክ አደረጋችሁ ታበረታችሁ ይሰራሉ ከተደረገ ነገር ካለ ኮሜንት ላስቀምጡልን ሰላማችሁ አለ ወዳጆቻችን ታፉ